ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች እንደተለመደው ዛሬም በጠቃሚ የቴክኖሎጂ መረጃ ተመልሼ መጥቻለሁ። በዛሬው መረጃ ደግሞ የማጋራችሁ በጣም ምርጥ አፕሊኬሽን አለ። ይሄም አፕሊኬሽን ስልካችንን አጠቃቀም በጣም የሚያዘምንልና ስልካችንን በቀላሉ ከአንድ ቦታ ወደ ሌላ ቦታ በቀላሉ ናቪጌት ለማድረግ በቀላሉ አክሰስ ለማድረግ ሁልጊዜ ተሰሎ የምንጠቀማቸውን አፕሊኬሽኖች በቀላሉ እንዴት አክሰስ ማድረግ እንደምንችል እንደዚሁም በተደጋጋሚ የምንጠቀማቸውን ስልኮች በቀላሉ ማግኘት እንድንችል አክሰስ ማድረግ እንድንችልና በተጨማሪም በጣም ብዙ ጥቅሞች ያሉት ምርጥ አፕሊኬሽን ነው። ይሄን አፕሊኬሽን የት እንደምታገኙትና እንዴት እንደምትጠቀሙበት በዝርዝር በደንብ አድርጌ እዚህ ላይ ያሳያችኋለሁ ማለት ነው። ስለዚህ እስከዚህ ቪዲዮ መጨረሻ ድረስ አብራችሁን ልትቆዩ ጋብዛለሁ። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን ሰብስክራይብ በማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን ለቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። ይሄን ቪዲዮ ላይክ በማድረግ በቀጣይ የተሻለ ስራ ይዤ እንድመጣ እንድታበረታቱኝ በዚሁ አጋጣሚ ጋብዛለሁ ማለት ነው። በቀጥታ ወደ ቪዲዮ እንግዲህ የቻናሌ ቤተሰቦች ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት አፕሊኬሽን ፓኔልስ ይባላል። ይሄ አፕሊኬሽን እንዴት ማግኘት እንደምንችል መጨረሻ ላይ ያሳያችኋለሁ እና አጠቃቀሙን በቀላሉ አሳያችኋለሁ ማለት ነው። አፕሊኬሽኑም እዚህ ፊት ለፊት ላይ የምናየው አፕሊኬሽን ነው፣ ፓኔልስ ይባላል። በቀጥታ ስንከፍተው በዚህ መንገድ ነው የሚከፍትልን ማለት ነው። ከከፈትነው በኋላ እዚህ ላይ እንደምታዩት አለው ዲስፕሌይ ኦቨር አዘር አፕ የሚል ፐርሚሽን ይጠይቀናል ማለት ነው። ስለዚህ ፐርሚሽን ከሰጠነው በኋላ በዚህ መንገድ ነው የሚከፍትልን። ስለዚህ እዚህ ላይ አክቲቬት የምትላለች አክቲቬት የምትለው ኦፍ ከሆነች በዚህ መንገድ ከሆነ የተቀመጠችው ማለት ነው ኦን እናደርጋታለን። ከዛ በኋላ እዚህ ቪው የምትለው ላይ ኖርና የተለያዩ ሴትአፖችን እናስተካክላለን። እዚህ ውስጥ በመግባት የተለያዩ ነገሮችን እናስተካክላለን ማለት ነው። ስለዚህ እዚህ ላይ እንደምታዩት ፓኔሉ በጎን መጥቶልናል ማለት ነው። ስላይድ በማድረግ እዚህ ላይ የምንፈልጋቸውን እጅግ ጠቃሚ የሆኑ አፕሊኬሽኖችን ወይም ደግሞ ቶቶሎ የምንጠቀማቸውን አፕሊኬሽኖች እዚህ ላይ በማስቀመጥ በቀላሉ አክሰስ እንድናደርጋቸው ይረዳናል። በተጨማሪም ደግሞ የተለያዩ ስልክ ቁጥሮችን እዚህ ላይ በማስቀመጥ በቀላሉ መደወል እንድንችልና ባጭሩ መጠቀም እንድንችል ስልካችን የበለጠ ያማረና በጣም ፈጣን እንዲሆን ያደርግልናል ማለት ነው። ስለዚህ ሴትአፑን እንዴት ማስተካከል እንደምንችል እዚህ ላይ እናያለን። ሆሪዞንታል ኦፍሴት የሚለው ይሄ ከስክሪናችን ምን ያክል ሆሪዞንታሊ ወይም ደግሞ ወደ ጎን ምን ያክል መለጠጥ አለበት ወይም ደግሞ ምን ያክል ነው የምንፈልገው ዊድዙ የሚለውን በዚህ ማስተካከል እንችላለን። በፈለጋችሁት መጠን ማስተካከል ትችላላችሁ። አነስ ሲል ስለሆነ የሚያምረው ወይም ደግሞ የሚመቸው በዚህ መንገድ አድርገዋለሁ እኔ ማለት ነው። እዚህ ላይ ደግሞ ቨርቲካል ኦፍሴት የሚል አለ። ይሄ ስክሪናችን እንደዚህ ላይ እንደምታዩት ከፍ ዝቅ እያለ ነው። ወደ ላይ ከፍ አድርገን ማስቀመጥ ከፈለግን እንደዚህ እናደርጋለን። ወደ ታች ከሆነ ደግሞ በዚህ መንገድ ሴንተር ላይ እንዲሆን ከፈለግን በምንፈልገው መጠን ይህንን አስተካክለን እናስቀምጣለን ማለት ነው። ሌላው እዚህ ላይ ወሳኝ ነገር አለ። ኮለመንስ ኤንድ ሮውስ የሚል አለ። እዚህ ላይ እንደምታዩት በሁለት ኮለመን ነው አሁን እየተቀመጠው። እዚህ ላይ የአፕሊኬሽናችን የምናስቀምጥበት ወይም ደግሞ የተለያዩ ሾርትከቶችን ወይም ስልክ ቁጥሮችን የምናስቀምጥበት ፓኔል ኮለመኑ ስንት ይሁን የሚለውን እዚህ ላይ መወሰን እንችላለን ማለት ነው። ይሄው በአንድ ሳደርገው በጣም ቀጭን ይሆናል። በሁለት ማድረግ ከፈለጋችሁ በዚህ መንገድ ማስቀመጥ ትችላላችሁ። ነገር ግን እኔ በአንድ ሲሆን ስለሚመቸኝ ስክሪኑን ሙሉ በሙሉ ስለማይሸፍንብኝ በአንድ ኮለመን አድርገዋለሁ ማለት ነው። እዚህ ላይ ከመጣን በኋላ ደግሞ ሮውስ የሚል አለ። ሮ የሚለው እዚህ ፓኔል ላይ ምን ያክል አፕሊኬሽን ወይም ስልክ ቁጥር ነው ማስቀመጥ የምንፈልገው የሚለውን ነው። ወደ ታች ስንት ሮ ይኑረው የሚለው ነው። ስለዚህ እንደዚህ የምቀንሰው ከሆነ እንደምታዩት እያነሰ ይሄዳል። ስለዚህ 6 7 ብዙ ማስቀመጥ ከፈለኩ በዚህ መንገድ እለጥጠዋለሁ ማለት ነው። ከዛ በኋላ ቀጥታ ሴትአፑን ጨርሰናል ማለት ነው። እዚህ ላይ ፕላስ የምትለው ላይ እንገባና ራይት ሌፍት ወይም ደግሞ ቦተም በቀኝ በኩል በግራ በኩልና ከታች በማንኛው ሳይድ ይሁንላችሁ የሚለውን ለመወሰን እዚህ ላይ ትመርጣላችሁ። እኔ ራይት ለዋለሁ በቀኝ በኩል እንዲሆን። ከዛ በኋላ በቃ ጨረስን ማለት ነው። ይሄንን ባክ ብለን ስንወጣ እዚች ላይ እንደምታዩት በቀኝ በኩል ሰማያዊ ነገር ታያለች። ወደ ጎን ስላይድ ስታደርጉት በዚህ መንገድ ይመጣላችኋል ማለት ነው።
ስለዚህ ምንድነው የምታደርጉት እዚህ ላይ የተወሰኑ አፖችን በራሱ አስቀምጧል ጫን ብላችሁ ስትይዙት ይሄ ኦፕሽን ይመጣላችኋል ማለት ነው እዚህ ላይ ፖፕ አፕ በሆነው ኢንተርፌስ ላይ አፕሊኬሽን መጨመር ከፈለግን አፕሊኬሽን የሚለውን እዚህ ላይ እንመርጣለን ሾርትከት ከሆነ ሾርትከት ስልክ ከሆነ ደግሞ እዚህ ኮንታክት የሚል አለ ዌብሳይት መጨመር ትችላላችሁ የተለያዩ ነገሮችን ማድረግ ትችላላችሁ ሞር ዲቴይሉን እናንተ እዩት ለምሳሌ እኔ አንድ አፕ እዚህ ላይ ቶሎ የምጠቀመው አፕ እዚህ ላይ መጨመር ብፈልግ ለምሳሌ ዩቲዩብን መጨመር ብፈልግ እንደዚህ ማርክ አድርገዋለሁ ታች ዩቲዩብ ስቱዲዮ የሚል አለ ሁለቱን ብዙ ጊዜ ስለምጠቀማቸው ሁለቱን መርጣለሁ ማለት ነው ይሄው እዚህ ላይ አካቶልኛል ማለት ነው ብዙ አፕ እንዲይዝላችሁ ከፈለጋችሁ ቅድም እንዳሳየዋችሁ ኮለመኑን ማስፋት ነው ማለት ነው ማስወገድ ከፈለጋችሁ ለምሳሌ ፌስቡክን እኔ ከዚህ ማስወገድ ብፈልግ ይሄ ጫን በይይዝና ሪሙቭ ምትላለች ሪሙቭ በያስወግደዋለሁ ባዶ ቦታ ይሆናል የፈለኩትን ነገር መጨመር እችላለሁ ማለት ነው ስልክ ቁጥር መጨመር እንዴት መጨመር እንደምትችሉ ለማሳየት ያክል ታች ኮንታክት የሚለው ላይ ተገባላችሁ ከዛ ፐርሚሽን ይጠይቃችኋል ማለት ነው ስልካችሁን አክሰስ ማድረግ እንዲችል ከፈቀዳችሁለት በኋላ ቀጥታ ወደ ስልካችሁ ይገባና ያሉትን ኮንታክቶች በሙሉ ያመጣላችኋል ማለት ነው ስለዚህ የፈለጋችሁን ስልክ ትመርጡለታላችሁ ስትመርጡለት ይሄው በቀጥታ እዚህ ላይ ያመጣዋል ማለት ነው ይሄን ስትጫኑት በቀጥታ ባንዴ መደወል ትችላላችሁ ማለት ነው ስለዚህ በቀላሉ ወደ ጎን ስላይድ በማድረግ ብቻ ይሄንን ማግኘት ትችላላችሁ በተጨማሪም አሁንም ድጋሚ ስላይድ ስታደርጉት ይሄ አማራጭ ይመጣል ማለት ነው ስለዚህ በዚህ ላይ ከኤስ ከዜድ ባለው አማራጭ ላይ ስክሮል ስታደርጉ ስልካችሁ ላይ ያሉ አፕሊኬሽኖችን በአልፋቤት ያመጣላችኋል ማለት ነው ስለዚህ በቀላሉ ስልካችሁ ላይ ያለውንም አፕሊኬሽን አክሰስ ማድረግ ትችላላችሁ ማለት ነው አሁንም ድጋሚ ስላይድ ስታደርጉት እዚህ ላይ ባዶ ቦታ ታገኛላችሁ ዊጌት የምታስቀምጡበት ነው ለምሳሌ እኔ ይሄን የምጠቀምበት የመጽሐፍ ቅዱስ ዊጌት አስቀምጥበታለሁኝ እናንተ የፈለጋችሁትን ዊጌት ማስቀመጥ ትችላላችሁ አማሪክ ባይብል የሚል አለ እዚህ ላይ እሱን አስቀምጥለታለሁ ማለት ነው ይሄ መጽሐፍ ቅዱስ በየቀኑ አንዳንድ ጥቅስ እዚህ ላይ ያመጣ ስለሚያሳይ ማለት ነው እዚህ ላይ ዊጌቱን አስቀምጬ ተጠቀማለሁኝ ይሄንን ዊጌት ማስፋት ከፈለጋችሁ ክሊክ አደረጋችሁ በኋላ ይሄ አማራጭ ሲመጣላችሁ ወደ ታች መጎተት ማለት ነው ስለዚህ እዚህ ላይ የፈለጋችሁትን ዊጌት መጽሐፍ ቅዱስ ሊሆን ይችላል ቅዱስ ቁርአን ወይም ሌላ የተለያዩ ዊጌቶች የምትፈልጉትን ነገር እዚህ ላይ ማስቀመጥ ትችላላችሁ ማለት ነው ስለዚህ በዚህ መንገድ የምፈልገውን ስልክ ወይም ደግሞ አፕሊኬሽን እዚህ ላይ በቀላሉ ማግኘት እችላለሁ እዚህ ላይ እንደምታዩት ሁሉንም ስልኬ ላይ ያሉትን አፕሊኬሽኖች በቀላሉ አክሰስ እንዳደርግ ይረዳኛል ድጋሚ ስላይድ ሳደርገው ደግሞ እዚህ ላይ ያስቀመጥኩትን ዊጌት በቀላሉ አክሰስ ማድረግ እችላለሁ ማለት ነው ስለዚህ ይሄንን አፕሊኬሽን በመጠቀም ስልካችሁን ማዘመንና በቀላሉ የተለያዩ ነገሮችን ፈጣን በሆነ መንገድ በቀላሉ አክሰስ እንድታደርጉ ይረዳችኋል በጎን የተወሰነ ስፔስ ስለሆነ የሚይዘው ስልካችንን የበለጠ ያሳምርልናል ማለት ነው በመቀጠል ይሄንን አፕሊኬሽን የት እንደምታገኙት ነው የምነግራችሁ በዚህ ቻናል ሁሉ ጊዜ የማስተምራቸው ወይም የምነግራቸው አፕሊኬሽኖች ለማግኘት ዲስክሪፕሽን ላይ በመግባት ከዚህ ቪዲዮ ስር ዲስክሪፕሽን ላይ በመግባት የዌብሳይታችን ሊንክ አስቀምጣለሁ ማለት ነው የተቀመጠው ሊንክ በመጠቀም ቀጥታ ወደ ዌብሳይታችን በመግባት ወደ ታች ስክሮል በማድረግ ዳውንሎድ የሚል ቀይ በተን ታገኛላችሁ እሱን ክሊክ በማድረግ በቀላሉ አፕሊኬሽኑን ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው ወይም ደግሞ ስሙ ፓኔልስ ይባላል ብያችኋለሁ ፕሌይ ስቶር ላይ ገብታችሁ ፓኔልስ ብላችሁ ሰርች ብታደርጉ በቀላሉ ታገኙታላችሁ ማለት ነው ስለዚህ ለዛሬ ይዤላችሁ የመጣሁት አፕሊኬሽን ይሄንን ይመስላል እንደሚጠቅማችሁ ተስፋ አድርጋለሁ ከወደዳችሁት ላይክ አድርጉ ለጓደኞቻችሁ ማጋራታችሁን አትርሱ ሁሌም ኮሜንት ማድረጋችሁን አትዘንጉ ወደፊት የምንሰራላችሁ ነገር ካለ ኮሜንት ላይ መጻፍ ትችላላችሁ ማለት ነው ጥያቄ ካላችሁ ይሄንን ቻናል ሰብስክራይብ ማድረጋችሁን አትርሱ በቀጣይ መረጃ እስከምንገናኝ ድረስ ቻው ይመቻችሁ